ያልተለዩት ከብረቱ ለኛ የተላኩቱ የዓለማት ረህመቱ የዓለማት ዝነቱ አበል ፋጢመቱ አበል ፋጢመቱ ያላንቱ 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 ስታይለው ማይሸቱ ነው ከንቱ የጽልመትን ዘመን የጭቁነን ቅንብር ጭራሽ በማስወገድ የተኩት በኑር ለትንሽ ለትልቅ ለመላውን ፍጡር ሳያማርት ዞታ ሐቁ رسول الله يا محمد يا محمد مكادرش ودا طيبه ومدينه لورا يا رسول الله يا محمد يا محمد مكادرش ودا طيبه ومدينه لورا يا رسول الله يا محمد يا محمد مكادرش ودا طيبه ومدينه لورا يا رسول الله يا محمد يا محمد مكادرش ودا طيبه ومدينه لورا አንቱንም ብዬ ጉዳይን ጥዬ ከዘመድ ዘነጥዬ እርሶ ዘንድማ እኔ ስልወደ ያ ረሱላላህ ያ ሙሐመድ ያ ሙሐመድ መካደርሽ ወደ ጠይባው መዲና ሉረ ስራ ፈትቼ ሁሉንም ትቼ ከዘመድ ዘለይቼ ወደ እርሶማ እኔ ስልሰደ ያ ረሱላላህ ያ ሙሐመድ ያ ሙሐመድ መካደርሽ ወደ ጠይባው መዲና ሉረ እርሶ ዘንድ እንጂ ከሌላው ደጅ አልተገኘም ይበጂ ውድዬዋ የኛ ሙሐመድ ያ ረሱላላህ ያ ሙሐመድ ያ ሙሐመድ